Jo, teď ale má zahostanu. ይሄ የተቆረጠ ነው። የታለ ከፍ? አዎ፣ የተቆረጠ ጫፍ፣ የዛፍ ጫፍ ነው። ይኸው ገለምሶ ነው የሚመስሉ። ገለምስይን ማሻአላ ብላ አንተ ቁርጥ። የገለምሶ ጫፍ ገለምሶና አሰ የአሳውስ ማንጫ ነው የሚመስሉ። ጉሩራ እየወሰዳችሁ ነው የሚሸጡት? ይደርስ መጥቶ የሚረከቡ የሉም። ይመጣሉ፣ ግን ይህን አክል ደግሞ እንትን አይሉም። ይሄ ጫት ስሙ ምንድን ነው? የጫቱ ስም ቀይ ነው። ቀይ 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 ነው። ቀይ ስሙ ቀይ ነው። ቀይ ነው። ቀይ ነው። የጉራጌ ጫት ሆኖ ቀይ ጫት ጫት ነው። በሰለ እኮ አሁን ይሄ በስሏል። በቃ በስሏል። በመጀመሪያ ሲፈታ ሲጀምር ቀይ ነው። አሁን ሲበስል በቃ በቃ ይመስላል ዳለቻ ሆነ። ዳለቻ እየሆነ ሄደው መጀመሪያ ይሄኛው ነው ማለት ነው። አሹ ይኸው ተመልከ። መጀመሪያ ሲበቅል ይሄኛው ልክ ነው። ውረታ ነው የሚባለው። ከዛ አሁን ትክክለኛው ሰዓት ያ ነበር። እቺ አናቷ ውረታ ትባላለች። ያኛው አሁን ደግሞ አሁን ይሄ በስሎ ደግሞ ዝም ብለህ ትተዋሉ አይደለም? ያጠፋል። ገና ያድጋል። ገና ወደ ላይ ገና ይበራል። ወደ ላይ እንደዚህ አበባ ምናምን ነው አይደል? አበባ ይሄ። ከዛ ፍሬ ይህንን ከአበባ በኋላ ምንድን የሚወጣው? በቃ ሌላ ነገር አይመጣም። ንብ ይሄን ሲበላ ማር ያመጣል ማለት ነው። ትላንት የበላ ነው ማር የጫትና የብሳና ነው ማለት ነው። ማሻአላህ።